ሰላም ሰላም፣ እንደምሰነበታችሁ ወሎ ቲቪ ተከታታዮቻችን። ወሎ ቲቪ የተለያዩ ፕሮግራሞች ሁልጊዜ ወደ እናንተ ይዞላችሁ እየቀረበ ይገኛል። እንግዲህ ወሎ ቲቪ የተለያዩ ጥያቄዎችን ብዙዎቻችሁ ትጠይቁናላችሁ። የምትጠይቁን ጥያቄዎች በአግባቡ እየመለስን እንደሆነ ይገባናል። እንግዲህ ያልተመለሰላችሁ ጥያቄዎች ካሉ አሁንም በኢሞ፣ በዋትሳፕ፣ በቴሌግራም እየጻፋችሁልን መመለሳችን እንቀጥላለን። ሀሳብ አስተያየታችሁ ኮመንት ላይ እንደ እስከ ዛሬው ስጡልን። ከሰጣችሁን አስተያየት በመነሳት ዛሬ አንድ ነገር ልንገልጽላችሁ እንወዳለን። ሀይቅም ሆነ ቢሽቲማ ውጫሌ እስከ ሮቢት ያለው መስመር ይዞ እስከ በዚህኛው ደግሞ በወረባ ቦሳይድ ይዞ ሀራም ይዞ ከሱሉላን ደሴ እንደዚህ የጅምሰን ባለሙያ ቤታችሁን የፊኒሽንግ ስራ ማለት ጅምሰን ባለሙያ የኤሌክትሪክ ኢንስታሌሽን ኮርኒስ ቀለም ቅብ እንዲሰራላችሁ የምትፈልጉ ማንኛውም በሀገርም ውስጥ በውጭም ያላችሁ የደቡብ ወሎ ደቡብ ወሎ አካባቢ ማሰራት የምትፈልጉ ስልክ ቁጥራችን ከታች እናስቀምጣለን። ከተለያዩ ሙያ ያላቸው ሰዎች ጋር በማገናኘት የተለያዩ ስራዎችን እናሰራላቸዋለን። እኛ በምንችለው ተጋግዘን ማድረግ ነው። ባለሙያዎችን ከእናንተ ጋር ኮንታክት በማድረግ የምትፈልጉትን በተለይም ደግሞ በተደጋጋሚ ጠይቁት አለ አልጋ፣ ቡፌ፣ ቁምሳጥን የምትሉት አለ እነሱን በሄደ ምክንያቱም የገበያ ዋጋ የተለያየ ስለሆነ ነው። ይሄኛው የጅምሰን ግን የሙያ ስራ ነው። አብዛኛው ማቴሪያሎቹ ቢጨምሩም ማቴሪያሎቹ ወጪ የምታወጡት እናንተ ናቸው። ግምቱ ይወጣላቸዋል፣ የሚያስፈልገው እቃ ይወጣላቸዋል። በዚያ መሰረት የፕላስቲክ ኮርኒስ፣ ጅምሰን፣ ኤሌክትሪክ ኢንስታሌሽን እነዚህን የሚሰሩ ባለሙያዎች ጋር እናገናኛቸዋለን። ከዚያ በተረፈ ደግሞ ዲሽ፣ ኤሌክትሮኒክስ ጥገና፣ የቢሮ ማሽን ጥገና፣ ፎቶኮፒ፣ ጄኔሬተር፣ ፋክስ፣ ማንኛውም ኤሌክትሮኒክስን ጥገና ማስጠገን የምትፈልጉ በአካልም ሆነ ቦታው ድረስ መጥቶ እንዲሰራላችሁ ከፈለጋችሁ ከታች ባለው ስልክ ቁጥር እናስቀምጥላችኋለን። በዚያ መሰረት መደወል ትችላላችሁ። ከማንኛውም ባለሙያው ጋር እናገናኛችኋለን። ሌሎችም የስራ ዘርፎችን አድማሶችን እያሰፋን እንመጣለን። በይበልጥ ግን ይህን አገልግሎት አሁን ላይ መጠቀም ለምትፈልጉ በሙሉ በኢሞ፣ በዋትሳፕ፣ በቴሌግራም ጻፉልን፣ ደውሉልን። ሀሳብ አስተያየታችሁን ደግሞ ከቪዲዮ ታች ላይ ኮመንት ላይ አስቀምጡልን። በሀሳብና አስተያየታችሁ መሰረት ሌሎች ፕሮግራሞች ይዘንላችሁ እንቀርባለን። ከዚያ በተረፈ ደግሞ የአሁኑን የለቀቅነውን ቪዲዮ በተመለከተ ማንኛውም ነገር ካላችሁ ኮመንት ላይ አስገቡ፣ ጻፉ፣ እንመልስላችኋለን። ወሎ ቲዩብ የእናንተ ቲዩብ ነው። እንግዲህ ሀሳብ አስተያየታችሁን በመቀበል ለወደፊትም የተሻሉ ነገሮች ይዘንላችሁ ለእናንተ እንቀርባለን። ይህ ሁሉ የሚሆነው ምንድን ነው? ሁላችንም ተጋግዘን ነገሮችን ከማቅለልም አኳያ ነው። ምክንያቱም ባለሙያ ከዚህ ማን ጥሩ ባለሙያ አለ ከየት ያገኛል የሚለውን ሀሳብ ለማስቀረት የተነሳ ነው። እንግዲህ ወሎ ቲዩ ይህን መልካም ሀሳቦችን ለእናንተ ሁልጊዜ ይዞላቸው ይቀርባል። ከዚህ በኋላም የተሻሉ የምትሏቸውን የምትፈልጓቸውን ነገሮች ለማቅረብ ዝግጁ ነን። ወሎ ቲዩ የእናንተ ቲዩ ነው። ስለተከታተላችሁን ከልብ እናመሰግናለን። መልካም ጊዜ።